ኮሮና ቫይረስ ምክንያት ተቋርጦ የነበረው መደበኛ የመማር ማስተማር ሂደት በድጋሚ ለማስጀመር የቅድመ ዝግጅት ስራዎችን እያከናወኑ ከሚገኙ በአማራ ክልል የሚገኙ ትምህርት ቤቶች መካከል አንዱ በሆነው የጣና ሐይቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላይ ነው የምንገኘው። ተማሪዎቹ በዚህ በኮሮና ምክንያት ባለፈው ዓመት ከሰከንድ ሴሚስተር ጀምሮ እንደተበተኑ ይታወቃል። ሆኖም ደግሞ አዲሱን ዓመት ወይም የ2013ን ለመጀመር ቅድመ ዝግጅት ከክረምት ነው የጀመርነው። ተማሪዎቹ ዞሮ ዞሮ ይሄ በሽታው ተቃሎ ይመለሳሉ በሚል ሂሳብ ትምህርት ቤቱን ከማጽዳት ትምህርት ቤቱን ዝግጁ ከማድረግ ጀምሮ የታሰበው ከክረምት ጀምሮ ነው። ክልል ትምህርት ቢሮ ባወጣው ፕሮግራም መሰረት ከሁለተኛ ክፍል ጀምሮ እስከ አራተኛ ክፍል ድረስ ያሉ ተማሪዎችን ሰኞና ማክሰኞ፣ እንደገና ደግሞ ከአምስተኛ ክፍል ጀምሮ እስከ ሰባተኛ ክፍል ድረስ ያሉ ተማሪዎችን ደግሞ ረቡዕና ሐሙስ መዝግበን ለማጠናቀቅ ያው ምዝገባ እያካሄድን ያለ ነው። በዚህ ትምህርት ቤት የኮቪድ-19 ወረርሽኝ የመከላከያ ቅድመ ሁኔታዎችን ተግባራዊ በማድረግ ተማሪዎቹን እየመዘገቡና የቅድመ ዝግጅት ስራዎችን እየተመለከትን ያለ ነው። ከደጃፍ ላይ ከአንዳይሉ አራት ቦታ ላይ የንጽህና መጠበቂያዎችን አዘጋጅተናል። እዛ እየታጠቡ ይገባሉ። በዚህ አጋጣሚ ደግሞ የጣና ክፍለ ከተማና የሽምብጥ ክፍለ ከተማ አጋዥ ወጣቶች አብረው እያስተባበሩ ይገኛሉ። ይሄን ንጽህና እንዲጠብቁ ማስክ ለብሰው እንዲመጡ፣ ከዛም ከገቡ በኋላ በእያንዳንዱ የመዝጋቢ አካላት ሁለት እርምጃ ርቀው በስነ ስርዓት ቁመው ወረፋቸውን ጠብቀው እንዲመዘገቡ እያደረግን ነው። ከጥበቃ ሰራተኞች ጀምሮ በር ላይ በማቆም ማስክ ለብሰው እንዲገቡ፣ ማስክ ያለበሰ ተማሪም ሆነ ወላጅ ወደ ትምህርት ቤቱ እንዳይገባ በማድረግ ሁለተኛ ወደ ግቢም ሲገቡ የመታጠቢያ ቁሳቁሶችን በር ላይ በማስቀመጥና በማሟላት ወላጆችና ተማሪዎች ሲገቡ እጃቸውን እየታጠቡ እንዲገቡና እንዲመዘገቡ በማድረግ እዚህም ሲመዘገቡ ደግሞ ሌሎች ስነ ስርዓት የሚያስጠብቁ መምህራን መድበን ርቀታቸውን ጠብቀው ማስክ ለብሰው ምዝገባውን እንዲያካሂዱ እያደረግን ያለ ነው። በዚህ የተዘዋወርን በተመለከትንበት ወቅት ባነጋገርንበት ወቅት ትምህርት ቤቶቹ የተማሪዎቹ ቁጥር በየክፍሎቹ ዝቅተኛ መሆን ስላለበትና የኮቪድ-19 መመሪያዎችን ተግባራዊ ማድረግ ስለሚኖርበት ምናልባት ያሉት የትምህርት መማሪያ ወይም ክፍሎቹ እጥረት ሊያጋጥም እንደሚችል ስጋታቸውን ገልጸውልናል። አንዱ ትልቁ ችግራችን ወደፊት ተማሪዎች እንኳን ወደ ትምህርት ቤት ቢገቡ ምን ያህል ተማሪ እናስተምር፣ በአንድ ክፍል ውስጥ ስታንዳርዱን ጠብቆ ወይም ይህን ስርጭት የወረርሽኙን ለመቆጣጠር የሚያስችል ስታንዳርድ ለማስተናገድ አንዱ ችግራችን ይሆናል ብለን የምናስበው ይህንን የክፍል እጥረት ነው። እኛም በከተማ አስተዳደሩም በክልልም ተነግሮን ብዙ ተማሪዎችን መዝግበን አምና በአማካይ ከሰባ ተማሪ በላይ ነው በየክፍሉ የነበረው። ስለዚህ እነዚህ ተማሪዎች አሁን የተጨማሪ ክላስ የተዘጋጀ ነገር የለም፣ እንዳሉ ነው ያለፉት። ስለዚህ ጥበቱ አለ። ምናልባትም የሚመዝገቡና የተማሪውን ቁጥር ካየን በኋላ የመብት እርምጃ ይኖራል ብለን እናስባለን። የክልሉ ትምህርት ቢሮም እንግዲህ የጤና ሚኒስቴር መመሪያዎችን ተግባራዊ ማድረግና የተለያዩ ግብዓቶችን በማቅረብ እንዲሁም በትምህርት ቤቶች ላይ ስጋት ሊሆኑ የሚችሉ የክፍል ጥበቶችንና ሌሎችንም ችግሮች መፍታት በርካታ ስራዎችን እያከናወነ እንደሆነ ነግሮናል። በቅርቡ ከዞኖች የሰበሰብነው መረጃ አለ ተጨማሪ ክፍል የማስፋፋት በእኛ መረጃ እንግዲህ ወደፊት እየጠራ ይሄዳል። ኦልሞስት ከ1700 ብሎክ በላይ ወይ ደግሞ ከ5000 በላይ ክፍሎችን ተጨማሪ ሰርተናል በዚቹ በ3-4 ወር ውስጥ ማለት ነው። ይሄን የቻልነውን ነው ያደረግነው። ይሄ በቂ ነው ግን ብለን አናምንም። አሁንም ቢሆን የክፍል ማስፋፋቱ የብሎክ ማስፋፋቱ ይቀጥላል። አንዳንድ ከአቅም በላይ በሆነበት ሁኔታ ጊዜያዊ ክፍሎች፣ ምክንያቱም ያው ከጤና ጋር ተያይዞ ስለሆነ ያው ወላጁና ከህብረተሰቡ ጋር እየተግባባን ቅድሚያ ሰጥተን ጊዜያዊ ክፍሎችንም እንትን እየገነባን የምንል በቆርቆሮ በቆርቆሮ ማለት ነው። ከዚህ ባለፈ ደግሞ የመምህራን እጥረትና ሌሎቹም የመሰል ችግሮች በሚያጋጥሙበት ሰዓት በማቻቻልና ያሉትን አቅም በአግባቡ በመጠቀም ችግሩን በዘላቂነት ለመፍታትና አሁን ያለ ኮቪድ ያለበት ሁኔታ መፍትሄ እስከሚያገኝ ድረስ ቱ በሚፈለገው ደረጃ እየሄደ የኮቪድ መከላከል ስራውንም ለማስቀጠል እየተሰራ እንደሆነ ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል። እንደዚህ አይነት መጨናነቅ ያለባቸው እስከ 3 ፈረቃ እንሄዳለን የሚል ነው እያሰብን ያለ ነው። ይሄን አልፎ ግን የሚመጣም ከሆነ እንግዲህ የክልል የፌዴራል መንግስት የሚያስቀምጠውን አቅጣጫ ወደፊት አናውቀውም። ግን እኛ በተቻለ መጠን በጊዜያዊ ምቹ ኢቭን በአካባቢ ባሉትም ማህበራዊ አገልግሎት መስጫ እንትኖች አሉ፣ ተቋማት አሉ። እነሱንም እየተጠቀምን ተማሪዎቻችንን ወደ ትምህርት ቤት እናምጣቸው የሚል ነው። ይህን ከዞኖችም ከወረዳዎችም ጋር ተነጋግረን ልዩ ልዩ አማራጮች እየተፈለገ ነው ማለት ነው።